አባቶቻችን እኛ ክርስቲናችን ክርስቲያን ነው ጉዳዩን መናገር የሚችልልም አንድ ትንሽ ጠጋ በለው እነሱ ከማን ወገን ናቸው? ፖሊሶቹ ይመጣሉ እነሱ ጋር ይታገላሉ አሁን እዚህ ጋር የታገሉ ነው መተን ኑረራቹ ነው እኛን ይያዛሉ እኛ ክላገር ተዋድ እንጂ እዚህ ሊፈጸም ነው ይሄ አዎ ቀበሌው ስራ ሲሆን ነው ሙስሊም እሱ ነው ተልኮ ያደረገው ዘመን ቆዋና ቅዳሴ ሲቀደስ ትናንትና የእነሱና የእኛ ስልኬ ላይ ያለ ሪከርድ እያስተማርኩ ምንም የእኔ ድምፅ አይሰማም። ፍላሸሩን ሰክተውት ቅዳሴ ላይ ሙሉ በሙሉ ነው የእነሱ ነው የሚሰማው። ቀጥ ብለው እነዚህ ሰው ለማጥፋት ነው የተሰለፉት። ብሰሟቸው የሚለቁት ቪዲዮ አረ ሰውን አትሰልቱት፣ የምንናገረውን ስሙና እውነት ስሙና ኢየሱስ ክርስቶስ ለናንተ ምን ነው ታምስ ነው ቢሳኑ ማለት ይሄ ፍለፊት ሜዳው ነው ይሄው እነሱ መስጊዱን እንትኑ ያላቆበት ይሄው ከዚህ 50 ሜትር አይሆንም ይሄንን ትላንትና ወለድ ነው ያቆበት ብረታም ነው ማለት ነው መስኪሩ ሲፈቅዱላቸው አጠገብ ላይ መጥቶ 50 ሜትር እንኳን አይሞላ ማጠገቡ ላይ መጥቶ ይተከሉ መስኪሩ ነው ማለት ነው ይሄ ግን መኖሪያ ቤት ያው እንተብሎ ለተቆሳ ለማስነሳት ነው እናንተ ሆነ የክርስቲያኖች እነሱ እኮ መስጊድ የተሟላ የለም። አነስተኛ ነው ቁጥሩ? አዎ 6 ቀን ቁጥሩ አነስተኛ ነው። ሰው አይደለም ህዝቡ ነው መመሪያ ያለበት አስረው ከዚህ ሉካን ሄዶ ነው እኛ ሰባኪያን እዛ አስተምረን ወጣቶችን ያስፈታ ነው። ሐምሌ 7 ባንዲራ ፖሊሱ አውርዶ ቤተክርስቲያን ገብቶ ነው ባንዲራ የወሰደው ፖሊስ። ሐምሌ 7 ታግሰን አልፈን አሁን መመኑን በቃ ትግስቱ ይያለቀ ነው። አሁን ከፊት ባለፈው 3 ቀን ጉባኤ ያዘጋጅተን ሁለት 7 ማታ ምሽት ላይ ከዛ ወጥተው ሜዳው ላይ መጡ። ምሽት ላይ የዛንም አልቂት ነበር የሚነሳው ፖሊሶቹ ባይደርሱ ህዝቡ በጣም ጧፍ አብርቶ ጉባኤ ላይ ነበር። ከየቤታቸው ወጥቶ ፖሊስ ተደውሎለት ነው የመጣው። እንደገና ደግሞ አካባቢው በጣም የሚያሰጋ ነው። ለደህነት እንኳን ተጭኖ ምን እንደሚገባ በጥቁር መኪና እንደዚህ አይነት ስጋት አለ። የተለያዩ ንብረቶችን ያስገቡ ነው። በጣም ከባድ ነገር አለ። ህዝቡ ራሱ ለራሱም እየሰጋ ነው ያለው። እንደገና ፍከራቸው ቅርቶ ምንድነው አይባልም። በስክር የሚባለው ተሞልቶ ነው ወይ በስማማ ይባል ወይ አላህም ይባል አላህ አክብር ነበር የሚባል የሚደረጉ በ11 ሰዓት አላህ አክብር ይባላል እስከ 12 እንደገና በ10 ሰዓት አላህ አክብር ይባላል ወዲያውን ይለቀቃል በ2 ሰዓት። አሁን ግን 24 ሰዓት መጮህ ነው
የሚያስደነግጥ አሰማቸው ያንን እስከረን ነው ወሰላ ያ አይሁል الذين امنوا استعينوا بالصبر والصلاه ان الله مع الصابرين ዝድንካን ተከለ ቤተክርስቲያናችን በራሷ ይዞታ ላይ በራሷ መንፈሳዊ አገልግሎት በሚሰጥበት ቦታ ላይ በትንሹ ወደ 50 ሜትር በሚሆን ርቀት ላይ ነው። ጥቅምት 6 ነው መስጊድ ተብሎ በአንድ ግለሰብ ቤት ውስጥ ግቢ ውስጥ ነው በአንድ ግለሰብ ግቢ ውስጥ ለመጀመሪያ አነስ ያለች አራት ብረት አቁመው መካከለኛ ጨረቃ አድርጎ ያችን ሰቀሉ። ከዛ ያ ነገር እኛ ሃይማኖታችን ላይ ምን ያህል ተጽኖ ያደረሰ እንዳለ ያወቅን ይያለ እንግዲያው ማምለክ መብታቸው ነው መብታቸውን መንካት የለብንም ብለን እኛም ባለንበት ቤተክርስቲያናችን እየተገለገልን ይያለን። ጥቅምት 6 ይሄንን ካቆሙ በኋላ በድጋሚ አሁን ትላንትና በ23 ሁለት በ23 በነበረው ላይ ሌላ ብረት አቆመው ወደ ላይ ከፍታ ጨምረው እዛ ላይ መኖሪያ ቤት ላይ ወስደው ማይክ ወደ 8 እና 7 የሚሆን ማይክ ሰቅለው እዛ አካባቢ ላይ ያሉ ህብረተሰብ አንደኛ ህፃናት ይኖራሉ የወለዱ እናቶች ይኖራሉ ህሙማን ይኖራሉ ደካሞች ይኖራሉ የሚማሩ ተማሪዎች አሉ እና እጅግ በጣም በከፍተኛ ሁኔታ ከአንድ ክፍለ ከተማ እስከ ሌላ ክፍለ ከተማ እስከሚደርስ ድረስ የድምጽ ብክለት እየተደረገ በዛ ላይ ያ ሙሉ አልፎ ተርፎ በእኛ በቤተክርስቲያኗ አካባቢ ላይ ትልቅ ጥላቻ ትንኮሳ ነቀፋ ስግደት እነሱ ሲሰግዱ አንዋር መስጊድ መንገድ ላይ ዘግቶ ነው የሚሰግዱት ክርስቲያን ቆሞ ነው የሚያሳልፈው እስልምናና ክርስትና አሁን የመጣ አይደለም ረጅም ዘመን ያስቆጠረ ነው ይሄ ሆኖ ግን እኛ ብለን ይሄን የወሰር ነው ትክክለኛዎቹ እስላሞች ትክክለኛ ሙስሊሞቹ ይሄንን አያደርጉትም ምክንያቱም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሃይማኖትን ስርዓቷን ዶግማዋን ቀኖናዋን እነሱም ስለሚያውቁ እነዚህ ግን በአጠቃላይ እስልምናንም ይወኩናሉ ለማለት ግራ ገብቶናል። ፍላሽ ተሰክቶ ነው የሚሄዱት። ፍላሽ ተሰክቶ 24 ሰዓት ሙሉ ነው እየተለቀቀ በዚያች ባለሁበት ቦታ በጣም ከባድ ከባድ መከራ ስለደረሰ አዚያ ይበተስኪያን ሲሄድ እምሰማው ማየው የሚያሳዝን ስለሆነ 3 4 መስጊድ አላቸው በአካባቢው የተዘጋጀ ግን ሆነ ብለው ሰውን ለማጥቃት ወይም ለዚህ ለረብሻ ሰውን ለመግደል የፈለጉናቸው የሚመስለው የተሰቀለው እንትን በጣም ለህዝብ የሚያሰቅቅ ለቅድስት ቤተክርስቲያን ቅዳሴው የሚቀድሱ ታይሰማም የነሱ ነው የሚሰማ ታዚያው ውስጥ ቁመን ስናስቀድስ እና በጣም አንድ ልጅ ሄዶ የነሱ ልጅ ቢነካ ከባድ ጦርነት ሊያስነሱ የተሰለፉ ስለሆኑ ህዝብ ሳይአልቅ ወደ ቅድስት ቤተክርስቲያን ወደ ባባሶቹ ነው የመጣን ስጋት አሉት ህዝብ በጣም ነው ስጋት ሊነሳ ይችላል ብለው ይሰጋሉ። አዎ በጣም አሁንም ያስፈራል። የሚሰራው ስራ በጣም የሚያስጨንቅ ነው። ያላዩ ቀላል ይመስለዋል። እኛ ግን የምናየው በጣም የሚከብድ ነውና ማንኛውም ህዝብ የኢትዮጵያ ህዝብ ይስማን ነው ወታደርም ይስማን ወታደሮቹ መተው ያዩት ነው የሚሄዱ በጭራሽ አይናገሯቸው። ይሄ ድምጥ ብክለት እኮ በየመጠጥ ቤቱ ወጥሮ በደናው ጊዜ እኮ መጠጥ ቤት ሲያስጮ ያስቆማል። ይሄ እኮ አገር የሚያናውጥ ነው። ስለዚህ መንግስትም ህዝብ የሚدرسልን ጭንቀት ይሄ ነው። ህዝቦቹ ወጣቶቹ እንዳያልቁ እነዚህ ስልጆች የዚህኛ ሰው ህዶ ነካ ቢያረግ እነዚያ ሰው ተነስተው ህዝቡን እንደሚያጠፉ እርግጠኛ ነኝ። አሰላለፋቸው የሚያስፈራራ ነው። 3 4 መስጊድ እኮ አለ የተዘጋጀ ግን ያንን አይጠቀሙበትም። በየሰሞን ተሰብስበው አዚያ ነው የሚመጡት ወጣቶቹን እየላኩ ሰው ለመግደል ወይም ለማጥፋት እና ይሄ ያሰጋኛ ለቅድስት ቤተክርስቲያን ቅዳሴው የሚቀድሱ ታይሰማም የነሱ ነው የሚሰማ ታዚያ ውስጥ ቁመን ስናስቀድስ እና በጣም አንድ ልጅ ሄዶ የነሱ ልጅ ቢነካ ከባድ ጦርነት ሊያስነሱ የተሰለፉ ስለሆኑ ህዝብ ሳይአልቅ ወደ ቅድስት ቤተክርስቲያን ወደ ባባሶቹ ነው የመጣን። ስሜ መምህር አበበ ማሞ ባላለሁ የቤተክርስቲያን ዋና ጸሐፊ ነኝ። እንግዲህ የቤተክርስቲያን በሀገረ ስብከቱ ሊቀ ጳጳስ መልካም ፈቃድ የተመሰረተ ነው። ቤተክርስቲያን ካራ መስቀለ ሰላም ቅድስት ስላሴ ይባላል። ወረዳ 3 ኩልፌ ቀራኒዮ ክፍለ ከተማ ወረዳ 3 ውስጥ ነው ያለው። በአካባቢው ብዙ አቅመ ደካሞች አሉ።
እንግዲህ አሁን ከመታዋቸው ጨምሮ ሩቅ ቤተክርስቲያን ሄደው ማገልገል መገልገል የማይችሉ ስጋው ደግሞ መቀበል የማይችሉ እግዚአብሔር ሲፈቅድ ደግሞ ቤተክርስቲያኑ ባካባቢያቸው ሄዶ እየተገለገሉ ቅዱስ ስጋውን ክብር ደሙን እየጠጡ የወለዱ ልጆች ክርስትናውን እየተነሱ የስላሴ ልጅነት ያገኙ ነው ያሉት። እንግዲህ ከዚህ ጋር ተያይዞ አካባቢ ያሉ የእስልምና እምነት ተከታዮች በተለያየ ጊዜ አንዳንድ ተንኮሳዎች ያካሂዳሉ። ይሁሉትን ኮሳ ሲካሄድ በዚህኛው በኦርቶዶክስ እምነት ተከታዮች በኩል ምንም አይነት ኮሽታና ቀና ብሎ ማየት የለም። ይባስ ብለው ትናንት ጥቅምት 6 ቀን ከየት እንደመጣ ሳይታወቅ 7 ሰዓት ላይ አንድ ግለሰብ ቤት ላይ መስጊድ መሰረት ነው ብለው ድምጽ አሰሙ። ለፖሊስ ደወልን። ፖሊስ በወቅቱ መጣ። ቤቱን ገዝተውታል አለ። ከገዙም አምልኮታቸውን ስርዓት ባለው መልኩ ሊያመልኩ ይገባል፣ ከስልምናው ውጭ ነው እየተከናወነ ያለው፣ እንደገና ደግሞ በቅርብ ርቀት 50 ሜትር በማይሞላ ቦታ ላይ እንዴት መስጊድስ ሊሆን ይችላል ብለን ፖሊስን አናገርን። ፖሊስ እኔ ሰላም መጠበቅ ነው፣ ጸብ እንዳይነሳ ነው መጠበቅ ነው ያለብኝ ኃላፊነት፣ ይሄን የሚመለከተውን አናግሯለ የወረዳ ስራ አስፈጻሚውን አናገር ነው። የወረዳ ስራ አስፈጻሚ ከቤተክርስቲያኑ አልፎ ያካባዩን ማህበረሰብ ያቃውሳል ጉዳዩ። እምነቱን እንተውና ክርስቲያኑም ሙስሊሙም ባንድ ላይ እየኖረ ካለበት የወለደ በሰላም እንዳይተኛ፣ ልጆች በሰላም እንዳያነቡ ትምህርት ቤት እየዋሉ፣ አዛውንቶች ታመው በቤት ላይ እንዳይጦሩ፣ በቃ 24 ሰዓት ነው ድምጹ። የስርዓት ያለው ያምልኮት ድምጽ ወይም የጸሎት ድምጽ አይደለም። እንግዲህ የኦርቶዶክስ እምነትና የእስልምናው እምነት ስርዓቱ ይታወቃል። ኦርቶዶክስ ዘወትር አሁን ይህ ዘመነ ጽጌ ነው። በዚህ በዘመነ ጽጌ 4 ሰዓት ተጀምሮ ነው ማህሌት የሚቆም። 4 ሰዓት እስከ ቀኑ 4 ሰዓት ድረስ ቤተክርስቲያኑ አገልግሎት ትሰጣለች። ሰፊ ነው ማህሌቱ። እነሱ ግን የሚሰጡበት ይታወቃል። ቀንም ከሆነ 7 ሰዓት፣ 11 ሰዓት ከንጋቱም ከሆነ እንዲህ ሰዓቶች ናቸው የነሱ ይታወቃሉ። ይሄ ግን አሁን መስኪር ነኝ ብሎ የሰየመው ግን ቤተክርስቲያኗ ስከፍት ይከፍታል። ሌላ የእንስሳት ድምጽ ሁሉ አለበት። ዶሮ ይጮሃል። ልዩ ልዩ ነገሮች አሉበት። እስልምናውና ክርስትናው እንዲህ ብሎ አልነበረም የመጣው። ወረዳውን ስናናገረው እንግዲህ ገብረ እግዚአብሔር ተብሎ የወረዳ ስራ አስፈጻሚ ከሆነ ክርስቲያኑን ከደገፈ ይሄ ኃላፊ ነው ሊባል አይችልም። ኢብራሂም ወይም ኑረዲን ተብሎ ደግሞ ኃላፊነት ላይ ከተቀመጠ ደግሞ ሙስሊሙን የሚደግፍ ከሆነ ደግሞ ይሄም አመራር ላይ ተቀመጠ ሊባል አይችልም። ክንውኑን እያከናወነ ያለው የወረዳ ሶስት ስራ አስፈጻሚ ነው በዋናነት ማለት ነው። በዋናነት እያከናወነ ያለው አስቀድሞ እኛ ቤተክርስቲያን እንዲፈርስ ብዙ ጥረት አድርጎ ነበረ። ከወረዳ 7 ወደ ወረዳ 3 የመጣው ወረዳ 7ም ላይ ልዩ ልዩ ትንኮሳዎች ያደርግ ነበር ይሰውዬ። ነገር ግን ወደ ወረዳ 3 ስራ አስፈጻሚነት ሲላክ ቀጥታ በመጣ በሳምንቱ ቤተክርስቲያን እንድነሳ ነው ያዘዘው። የኛ ቤተክርስቲያን ሳያውቀው ሂደቱን አመጣጡን በምን እንደተመረተ ሳያውቀው ቀጥታ ዝም ብሎ ስለተናገረ ኢንፎርሜሽን አጥንቶ ከዛ የሙስሊሙ ማህበረሰብ ሄዶ እንዲህ ቤተክርስቲያን መሰረቱብን ስላሉት ብቻ ይፈርሳል። ይህን ያው የበላይ ዳኛ አይታጣ የአዲስ አበባ ከተማ ደንብ ማስከበር በማታውቀው ጉዳይ መራመድ የለብህም፣ ባለበት ይቆይ፣ እናንተም እንዳሰሩ ሌላ ስራ፣ አንተም ቀበሌውም እንዳያፈርስ በሚል መመሪያ ተሰጥቶ ቤተክርስቲያኑ ባለበት ቅጥል አገልግሎት እየሰጠ ነው ያለው። ሁልጊዜ ነው የሚያስፈራራን ይሄ ሰውዬ። እኛ ቤተክርስቲያኑን ይቶ ማህበረሰብ ነው የሚያገለግለው። ሙስሊሙን ከክርስቲያን የሚለይ የመንግስት አካላት እዛ ቦታ ላይ እየታየበት ነው ያለው። ስለዚህ እኛ አሁን እንዲሆንልን የምንፈልገው አግባብ ነው፣ ህግ ነው። ከቤተክርስቲያኗ ምን ያህል ሜትር ርቀት ተመሰረተ የተባለው መስጊድ ህጋዊ ነው ብሎ መንግስት ካመነበት አምልኮታቸውን እስልምናው በሚሰጠው አግባብ ቢሰጡ አግባብ ካልሆነ ደግሞ መንግስት ለጉዳዩ ትኩረት ሰጥቶ ሰው ከተጫረሰ ከተጨፋጨፈ በኋላ ሚዲያ ይዞ ከመሄድ ሌላ ልዩ ጥበቃ ከማድረግ አስቀድሞ ታሞ ከመዋቀቅ አስቀድሞ መጠንቀቅ የሚለውን ቃል የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ለክቡር ከንቲባው ደብዳቤ ጽፈውልናል። ከክቡር ከንቲባው እስካሁን ደብዳቤ አልወጣልን። አንዱ ወደዚህ ያመጣንም ያን ነው፣ ደብዳቤ ስላልወጣልን ነው። ስለዚህ አዲስ አበባ ላይ ይሄ ትንኮሳ ተደረገ ማለት አጠቃላይ የአዲስ አበባ ከተማ ህልውናዋ ተዛባ ማለት ነው። ቦታው እዚህ መሀል ከተማ ላይ ነው፣ ጅጅጋ ላይ ልዩ ልዩ ቦታዎች ላይ ችግር ተፈጠረ የተባለው እያሳዘነን እያለ እዚህ ቦታ ላይ ልዩ ልዩ ባለስልጣኖች ካሉበት ቦታ ላይ ይህ አይነት አግባብ መሰራቱ ፖሊስ በራሱ አንድ ጊዜ በጣም ችግሩ ሲሰፋ ጥበቃዎች ፖሊስ ይመደብልን ስንል
ፖሊስ አይመደብም እናንተ ጋር ነው ያለን ፖሊስ ይሄን ያለው ወረዳው እንዳትመደብ ስላለው የፖሊሱ ችግር ሆኖ ሳይሆን የወረዳው ችግር ስላለበት ነው እና በዚህ ሊደረግልን የሚገባው መንግስት በቦታው ላይ ትኩረት ሰጥቶ ጥበቃ ሊያድርግ ይገባዋል እዚህ አካባቢ እንደተባለው መኪናዎች ይገባሉ ማህበረሰቡን በተለያየ ነገር ያጨናንቃሉ ልዩ ልዩ ሰዎች ናቸው እዛ አካባቢ ብዙ ሙስሊሞች አሉ እየተረበሹ ያሉም አሁን እዚህ ጋር ግን የሚገቡት ከሶስት ያላነሱ ሰዎች ናቸው በዋናነት የሚገቡት አካባቢው ነዋሪ ናቸው ታውቋቸዋላችሁ በዛው አካባቢ የሚኖሩ ናቸው ሁለቱ ይታወቃሉ ሌሎቹ ግን ወጣቶቹ ግን ታይተው አይታወቁም እዛ አካባቢ ሁለቱ ይታወቃሉ ስለዚህ እኛ መንግስት ሊደርስልን ይገባል ሃይማኖታቸውን አያካሂዱ አንልም ሃይማኖታቸውን ሲያካሂዱ በአግባቡና በስርዓቱ ማከናወን ይጠበቅባቸዋል እኛ አስቸግሮናል አሁን እኛ ሙስሊሙን አብረን ነው ስለኖርን ከስልምና ውጭ ሆኖ ነው ያገኘን ነው ይቅርታ እንግዲህ ቀደም ሲል የስላሴ አመታዊ በዓልን ለማክበር እንዳልቻላችሁ ቀደም ሲል ሲገለጽ ነበርና ይሄ ትክክል ነው እስቲ ይሄን አዎ እሱ እንግዲህ ሐምሌ 7 አጠቃላይ ዓለም አቀፋዊ በዓል ነው በቤተ ክርስቲያን ዓለም አቀፋዊ በዓል ነው ያንን በዓል ልናከብር በሚንልበት ሰዓት መንግስት ችግር አለ አገረ ስብከቱ ለፖሊስ ኮሚሽኑ ጻፈ በበዓሉ ላይ ፖሊስ ተገንቶ ትብብር እንዲያደርግ ፖሊስ ኮሚሽኑም ለከፍሉ አዘዘልን ለጣቢያው ጣቢያው እኛን ደጋፊ ስላልነበረ በወቅቱ በዓሉ አይከበርም አካባቢው ላይ ስጋት አለኛል እንግዲህ ፖሊስ ስጋት አለኝ በወቅቱ ያሳዘነን ብዙ ነገሮች አሉ ሰላሙን ማስከበር ስጋት ያለበት መቆጣጠር ሲችል እንጂ ታውት እንዳታወጡ ብሎ በእኛ ላይ ያደረሰው ጫና እንባችን አፍሰን ሀዘናችን በውስጣችን ውጥን አሳልፈነዋል ይህን ያሳለፍንበት ምክንያት ምንድነው የወረዳ የአዲስ አበባ ከተማ ፍትህና ሰላም ቢሮ እነ ኮሚሽነር ፍሳሃ ጋር ሄደን ተነጋገርን መንግስት ስጋት አለብኝ እያለ ነው በቅርብ የሚያውቁት ደግሞ የጣቢያው ኃላፊዎች ናቸው ስጋት ካለ ባሉን ቀስ ብሎ ማክበር ይቻላል ባለበት ተከብሮ ይሄድ ነገ የጋራ ውይይት አድርገን ከሶስት ቀን በኋላ እንፈታዋለን ጉዳዩን አለ ፖሊስም ምንም አይነት ትንኮሳ ያላደረጉ ወጣቶችን በአል ያከብሩ የመጡ ወጣቶችን ጥርግ አድርጎ ወስዶ አሰረ የታሰሩትንም እንዲፈቱ ተደረገ የሚያሳስር ጉዳይ ኑሮ አይደለም ያው እንግዲህ ሌላ መልእክት አለ ያው የሚታወቅ ነገር አለ ይቅርታ ግን በቤተክርስቲያኗ ቅጥር ግቢ ውስጥ አይደለም እንዴ ይህ በዓለ ንግስ የሚከናወነው ከዛ የወጣ የተለየ ነገር ነበር ምን መጣ ጉዳይ ይከበር ተደረገ አዎ እንግዲህ ስጋቱ ምንድነው ቤተክርስቲያኑ ከመሰረትንበት ቦታ ላይ የመንግስት መሬት አለ ይህን የነ መንግስት መሬት ሙስሊሞቹ የኛ ነው ይላሉ ከዚህ መሬት ላይ በዓል ያነክሱ አይችሉም ይላሉ እንግዲህ እንደሚታወቀው ስልምናው በየመንገዱም ባገኘ ሁሉ ሰዓቱ ከደረሰ ስርዓቱን አከናውኖ ነው የሚሄደው መንገር ላይ ራሱ መንገር ላይ እኛ ቦታውን ከፈለጉት ወደ ቦታው አንሄድም እኛ መንግስት እስኪሰጠን ድረስ መንገር ላይ ግን ማንንም አይከለከልም መንገር ላይ በዓል ማክበር እንችላለን ስንል መንገር ላይ ማታከብሩ ማለት ፖሊስ ስጋት አለብኝ አታከብሩ መንገዱ ሲማን ነው አለ በነገራችን ላይ ዓለም የእግዚአብሔር ወይም ምድር የእግዚአብሔር መሆኗ ተረስቷን በዚያን ሰዓት በሰው እጅ እንደተዳደረች ነው ያየናት የዚያን ሰዓት ዝሮ ዝሮ ግን ነገም ይሆነው እግዚአብሔር የፈቀደ ይሆናል በሚል ነው ያለፍነው ቤተክርስቲያኗ ጠባብ ናት አዲስ ከመሆኑ አንጻር ያንን ሁሉ ህዝብ ውስጥ ላይ አትሸከም የቻለችውን ያህል እዛው ውስጥ አክብራ እዛው ውስጥ ወንጌል ተሰጥቶ እዛው ውስጥ ባሉ ተከብሯል ነገር ግን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሚታወቀው በዓሉን በሰፊው ማድመቁ ነው ሰውም መጥቶ የራሱን ጥያቄ የሚያቀርበው በተመቸው ቦታ ላይ ሆኖ ነው ሲመቸው ውስጥ ይገባን ሳይመቸው በበር ይሆናል ሳይመቸው ደግሞ በሌላ ቦታ ሆኖ ጥያቄውን ለእግዚአብሔር አቀርቦ ፈጣሪው ጋር ተነጋግሮ የሚሄድበት ትልቁ መስመሩ በየትኛው ማቅጣጫ ነው እነሱ ስጋታቸው ምንድነው ያንን መሬት ይወስዳሉ ነው መሬቱ ደግሞ መንግስት ሲፈቅድልን እንጂ መንግስት ሳይፈቅድልን መሬትን ምን ወስደበት ምንም ምክንያት የለም ለመስጊዱ አሁን መንሰዬ የሆነው ጉዳይ ምንድነው መስከረም 19 ቀን የኮሊፌ ቀራኒዮ ክፍለ ከተማ መሬት አስተዳደር ህዱዋል ቦታው ላይ ክቡር ከንቲባው ለሃይማኖት ተቋማት ይሰራ ባሉት መሰረት ማለት ነው ህዱ ለክቶት ሲመጣ ባለሙያ መጥቶ ለክቶታል የሚል ሐሳብ ስለተነገራቸው ነው በቅጽበት ያቺን ቤት ሰርተው ጥቅምት 6 ቀን ቦታዋን ሊያቋቁሙ የቻሉት ይሄም ከየት ነው ይሄ ወጣው ከዛው መሬት አስተዳደሩ ውስጥ ነው መሬት አስተዳደሩ ላይ አንድ ህግ አለና መስጊዱን ቶሎ ከመሰረታችሁት ትካፈላላችሁ ሁሉ ተብለዋል ይሄ እይታው ዝም ብሎ የመጣልን ማለት ነውና እኛ ንካፈልም ምንም እንሁን ምንም እንበል
ሃይማኖቱን ተቃዋሚዎቹ አይደለንም አብረን ነው የመጣነው ሃይማኖት ነው ቀጣይም አብረን እንቀጥላለን ነገር ግን ይሄ ወፍዘራሽ የተካሄደ ያለው አንደኛው ወፍዘራሽ ነው ሁለተኛው ውንብድና ነው ሶስተኛ አቅጣጫውን የቀየረ ነው ይሄ ኢትዮጵያ ኢትዮጵያዊነቱን ነብር ዝንጉርጉርነቱን አይቀይርም ይባላል ስልምናው ግን ቀይሮ የተነዋል እዛ ጋር ሁሉም እስላም ነው ወይ እኛ እሱን ለክታዎችም አይደለንም በሙስሊሙም ዘንድ ያዘነ ያለ ስለሆነ ስለዚህ መንግስት ሀግል ይለው ይገባል ሊቆጣጠርልን ይገባል የተክርስቲያኗ ባለውለታናት አካባቢውን በደንን በፖሊስ ሊጠበቅ ይገባል ህዝቡ ከለለ ህዝቡ የሚገለገለው ቤተክርስቲያን ሲኖር ነው መንግስትን የሚያገለግለው ዜጎቹን በስራ የሚያስተማራው ቤተክርስቲያኗ ስትኖር ነው ስለዚህ የሌላውን ሃይማኖት ይሰራል አይሰራም በየአስተያየት ልሰጥ ሳይሆን የኛ እምነት ነው ወይም ቤተክርስቲያኗ ግን ዘላቂ መፍትሄ ያላት ስለሆነ መንግስት ሊደርስልን ይገባል አመሰግናለሁ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰብ ሁኑ እናመሰግናለን